በአዲስ አበባ ከሚገኙ 10 ክፍለ ከተሞች ውስጥ አንዱ የሆነውን ያራዳ ክፍለ ከተማ የሚያስቀኘን ይሆናል። ክፍለ ከተማው መሃል አዲስ አበባ ላይ ከሚገኙ ክፍለ ከተሞች ውስጥ አንዱ ነው። ጥንታዊውን ጣይቱ ሆቴልን ጨምሮ የተለያዩ ታሪካዊና ሃይማኖታዊ ቅርሶች ባለቤትም መሆኑን መረጃዎች ጠቁማሉ። ይሁንና የክፍለ ከተማ መዲናችን አዲስ አበባ ካሏት 10ም ክፍለ ከተሞች መካከል በደህነት ምጣኔ ሁለተኛው ዳህ ክፍለ ከተማ መሆኑንም ሰምተናል። በከፋ ደህነት ውስጥ የሚገኙ የከተማችን ነዋሪዎችም በዚሁ ክፍለ ከተማ በብዛት ይገኛሉ ይላናል ተከታዩ የሪፖርተራችን ገነደን ሰማ ዘገባ። ተከታትለነው እንመለስ። ያሳ ዶሮ ማነቂያ ሪበከንቱ ደጃቹ በሰፈር 180 ሰራተኛ ሰፈር ቸርቸር ጎዳና 74 ባቡር ባሻውል ይችላል ውቤ በረሃ ማሞካቻ አፍንጮ በርና መሰል ሲያሚዎችን ከሰሙ ስላራዶቹ መናገሻ የስነ ጥበብ የማህበራዊ እንዲሁም የከተሜነት የኑሮ ዘይቤ ማከል ስለሚሰኘው ስላራዳ ክፍለ ከተማ እየሰሙ ነው ማለት ነው። ከአዲስ አበባ 10ም ክፍለ ከተሞች መካከል አንዱ የሆነው ይኸው ክፍለ ከተማ 9.9 ስኩዌር ኪሎ ሜትር ስፋት ሲኖረው 10 ወረዳዎችንም ያቅፋል። በውስጡም 105963 ወንዶችና 120000 ሴቶች በድምሩ ወደ 226000 የሚጠጉ ሰዎች እንደሚኖሩበት ከክፍለ ከተማው ያገኘነው መረጃ ይጠቁማል። መረጃው እንደሚጠቁመው በክፍለ ከተማው ብቸኛው ዓለም አቀፍ ተቋም የህንድ ኤምባሲ ሲሆን በአገር አቀፍ ደረጃ ግን የጠቅላይ ሚኒስትር ጽህፈት ቤት የህዝብ ተወካዮችና የፌዴሬሽን ምክር ቤቶች የገንዘብ ሚኒስቴር የትምህርት ሚኒስቴር የኢኖቬሽንና ቴክኖሎጂ ሚኒስቴር ትራንስፖርት ሚኒስቴር የብሔራዊ ሎተሪ አስተዳደር የብሔራዊ ስታቲስቲክስ ኤጀንሲ የሀገር አቀፍ ፈተናዎች ኤጀንሲ የፌደራል ጠቅላይ ፍርድ ቤትና ሌሎችም ሀገር አቀፍ ተቋማት ዋና መስሪያ ቤቶች መገኛ ነው። የከተማ አስተዳደሩን ማዘጋጃ ቤት ጨምሮ የተለያዩ ታሪካዊና የቱሪስት መስህብ የሆኑ ስፍራዎችም ያራዳ ክፍለ ከተማ መገለጫዎች ናቸው። የቱሪስት መስህቦች አንደኛ ብሔራዊ ቤተ ሙዚየም አለ። የቅድስት ስላሴ ሙዚየም ራሱን ችሎ አለ። ገነተ ጽጌ ቅዱስ ጊዮርጊስ ውስጥም እንደዚሁ ሙዚየም አለ። 4 ኪሎ እንስሳት ሙዚየም ራሱን ችሎ አለ። አንበሳ ግቢም በተመሳሳይ በዚሁ ባራዳ ክፍለ ከተማ የሚገኝ ነው ማለት ነው። በአገራችን የመጀመሪያ የሆነው ጣይቱ ሆቴል ቀድሞ ሰይጣን ቤት በመባል የሚታወቀውና አሁን ዋፋ ሲኒማ የሆነው ሜጋ አምፊ ቲያትርና የሀገር ፍቅር ቲያትር ቤቶችም የሚገኙት እዚሁ አራዳ ላይ ነው። ክፍለ ከተማው መሃል አዲስ አበባ ላይ የሚገኝና በንጽጽር ጠበብ ባለ ስፍራ ያረፈ በመሆኑ እንዲሁም አብዛኛው አካባቢ ለልማት የሚፈለግ በመሆኑ ሰፋፊ የመኖሪያ መንደሮች እንደሌሉትም የክፍለ ከተማው መረጃዎች ይጠቁማሉ። ክፍለ ከተማው መሃል አዲስ አበባ ላይ የሚገኝና በንጽጽር ጠበብ ባለ ስፍራ ያረፈ በመሆኑ እንዲሁም አብዛኛው አካባቢ ለልማት የሚፈለግ በመሆኑ ሰፋፊ የመኖሪያ መንደሮች እንደሌሉትም የክፍለ ከተማው መረጃዎች ይጠቁማሉ። ከዚህ ቀደም በክፍለ ከተማው ከነበሩ መንደሮች መካከል ወረዳ 1 በአብዛኛው ወረዳ 8 ደግሞ ሙሉ በሙሉ በሚባል ደረጃ እንዲሁም ወረዳ 5 በከፊል ለልማት የፈረሱ በመሆናቸው ነዋሪዎች ወደ ሌሎች ክፍለ ከተሞች እንዲሰፍሩ ተገደዋል ነው የተባለው። ከላይ በተጠቀሱት ምክንያቶች ሰፋፊ መኖሪያ መንደሮች የሉትም የተባለው ያራዳ ክፍለ ከተማ ታዲያ አሁን ላይ በአመዛኙ የከፋ ደህነት ውስጥ የሚገኙ የህብረተሰብ ክፍሎች የሚኖሩበት ስለመሆኑም ተነግሯል። ይህም ከአስሩም የአዲስ አበባ ክፍለ ከተሞች መካከል ሁለተኛው ደሃ ክፍለ ከተማ ያደርገዋል የተባለ ሲሆን ምንም እንኳን ደህነቱን ለማቃለል ስራዎች እየተሰሩ ቢሆንም እያጋጠሙ ያሉ ፈተናዎች ግን ቀላል አለመሆናቸው ተመልክቷል። የመጀመሪያው የክፍለ ከተማችን ችግር ክፍለ ከተማችን እንግዲህ ቀደም የጠራሁት ቁጥሩን ጨምሮ አዲስ አበባ ላይ ካሉት ክፍለ ከተሞች በደህነት ሁለተኛ ደረጃ ላይ ናች እና ደህነቱ የከፋ ነው ማለት ነው። ይሄ ደህነቱ የከፋም ቢሆን ደግሞ ሰው ጋር ያለ ጥሩ ባህሪ ያለ ሰርቶ ለመለወጥ በጣም ከፍተኛ ፍላጎት ያለው ነው። ስለዚህ ይሄን ለማድረግ ሁለት አጣብቂኝ ያለው አራዳ ላይ አንደኛ ወጣቶቹ ስራ ይፈልጋሉ። ሰርተው ለመለወጥ የሚፈልጉበት ራሱን የቻለ ቦታ ያለመኖር አንዱ ማነቋችን ነው። ሁለተኛ ይሄንን ለመፍታት የተሻለ ቦታ ባላቸው ቦታ ላይ ከከተማ አስተዳደሩ ጋር በመነጋገር የምንሰራቸው ቦታዎች አሉ። ለምሳሌ የክፍለ ከተማ ላይ ጉራራ ላይ ወደ 24 ሼዶችን ገንብተናል። እዛ ላይ ወጥቶ ለመስራት ፍላጎት ያለ መኖር አለ።
የሥራ ኃላፊዋ አክለው ለዚህ መፍትሄው በሁለቱም አቅጣጫዎች መስራት ነው ያሉ ሲሆን በዚህም ወደ ሌሎች አካባቢዎች ሄደው ለመስራት ፈቃደኛ የሆኑትን በመላክ ፈቃደኛ ያልሆኑትን ደግሞ የተገኙትን አጋጣሚዎች ሁሉ በመጠቀም የተለያዩ የሥራ እድሎችን ለመፍጠር እየተሰራ መሆኑን ገልጸዋል። ይህ አንደኛው ክፍለ ከተማውን ከድህነት ለማቃለል እየተሰራ ያለ ሥራ ነው ያሉት ወይዘሮ አበባ በተለይ የወጣት የሥራ አጥ ቁጥርን ከመቀነስ አኳያ በ2011 ዓ.ም ከ12000 በላይ ለሚሆኑ ወጣቶች የሥራ እድል ተፈጥሯል። ከነዚህም መካከለ አብዛኞቹ ወጣትና በርካታ ሴቶች ናቸው ብለዋል። በ2012 በጀት ዓመትም የከተማ አስተዳደሩ ካቀዳቸው ፕሮጀክቶች መካከል አራቱ ማለትም የማዘጋጃ ቤት ውድሳት፣ የአድዋ ፓርክ፣ አርበኞች አካባቢ እየተገነባ ያለው ግዙፍ ላይብረሪና እዛው አካባቢ የሚገነባው የመኪና ማቆሚያ ግንባታ ሁሉ በአራዳ ክፍለ ከተማ ስር የሚደረጉ በመሆናቸው በተለይም ሸገርን የማስዋብ ፕሮጀክት አራዳን አቋርጦ የሚያልፍ በመሆኑ ለነዋሪው የሥራ እድል ከመፍጠር አኳያ ሚናው የጎላ ነው ብለዋል። ሪፖርተራችን ገነት ደንሰሞ በአራዳ ክፍለ ከተማ በተለይም ደግሞ በክፍለ ከተማው በስፋት ይስተዋላል በተባለው የከፋ ድህነት ዙሪያ ያደረገችውን ቅኝት ነበር ተመልካቾች ተከታትላችሁ የተመለሳችሁት። በዚህ ክፍለ ከተማ ያደረግነው ቅኝት በዚህ ብቻ በቃም ድህነትን ለመቀነስ እየተሰሩ ናቸው የተባሉ ሌሎች ተጨማሪ ስራዎችንም አክለን ደግሞ በሌላ የአዲስ ነገር ጥንቅራችን ሌሎች የክፍለ ከተማውን ገጽታዎች የምንቃኝ ነው የሚሆነው። ወደ ሌላ መረጃ እናልፋለን። የኢትዮጵያ አርታያን ማህበር ተመሰረተ። በጋዜጠኝነት ሙያ ውስጥ ትልቅ ሚና ያላቸውን አርታያን አቅም በማጎልበት ሙያዊ እድገት ላይ አትኩሮ ይሰራል የተባለው ማህበሩ በጠቅላላ ጉባኤ ምስረታውን ይፋ አድርጓል። ማህበሩ ሐሳብን በነጻነት የመግለጽ የመረጃ ነጻነትና በዚህ ዙሪያ ያሉ የህግና የፖሊሲ አፈጻጸሞች በተገቢው እንዲከወኑ ግፊት የማድረግ ሚና ይኖረዋል ተብሏል። ጋዜጠኞች ከማንኛውም አካል ጫና ውጪ እንዲሆኑ በማስቻል ሙያዊ ብቃት እንዲሻሻል መንቀሳቀስም የማህበሩ ዋና አላማ ነው የተባለው። አርታያን በዜናና ፕሮግራም ዝግጅቶች ካላቸው ከፍተኛ ሚና አንጻር በአንድ ተደራጅተው